እግዚአብሔር ተባረከ ይሁን። ዛሬ በጣም ደስ የሚል መልካም ቀን መንፈስ ቅዱስ ያገለግልና በዚህ ምድር ላይ ከባዱ ነገር የሰውን ሐሳብ ማወቅ ነው። እግዚአብሔር ሐሳብ ማወቅ ቀላል። ለምን በነጻ የሰጠንን አውቅ ዘንድ እግዚአብሔር የሰጠን የራሱን መንፈስ። እዚህ ከባዱ ነገር በሰው ልብ ውስጥ ያለውን ነገር ማወቅ ነው እንጂ እግዚአብሔርን ማወቅ እግዚአብሔርን ሐሳብ ማወቅ በጣም ቀላል። እዚህ ተቀመጥነው ወይም አሁን ምን ሰማው አሁን ስንሰማ የምንሰማው እግዚአብሔርን ሐሳብ እዚህ በጣም ቀላል። ስንወጣም መከተል እንችላለን። እዚህ ጋር አይቆም። ሁሉ ጊዜ ቀላል ሆኖ እግዚአብሔርን ሐሳብ ወይም ራሱን እግዚአብሔርን መስማት እጅግ በጣም ቀላል ነው። ስለዚህ ቀላል ሆኖን እግዚአብሔርን ሐሳብ እንማራለን ማለት ለማማርም አይከብድም። ለምን እግዚአብሔር ሐሳቡ ጊዜ ቀላል ከባድ የሚሆነው ውስብስብ ነገር የሰው ስርዓት ሲጨመርበት ነው። እግዚአብሔር ነገር ግን ከሆነ በጣም ቀላል ነው። ለመረዳትም ለማስተዋወስም ለመያዝም እጅግ በጣም ቀላል። እግዚአብሔር ተባረከ ይሁን። እንግዲህ በተከታታይ ለተወሰኑ ቀኖች ፓስተሩን ያስተማረን ያለው ስለ መንፈሳዊ ነገር ወይም በውጫዊ ነገር ላይ ለመርካት ከውጫዊ ነገር እርካታን ሙላትን ለማግኘት እንዴት መሯራጥ እንደሌለብን በጣም ቀስቀስ ብለን አሁን ባለን ሙላት መኖር እንድንችል ያስተማረን ነው። እኔም ብዙ ከዛ አልወጣም ያንኑ ሐሳብ ለመጠበቅ ነው ፈልገው። ምክንያቱም ከተወሰኑ ሳምንቶች በኋላ በጣም የሚገርሙ ነገሮች እየተማረን ስለሆነ መንፈሱን መከተል ይሻላል። አማቀውን ነገር ከመደግም ወይም ደግሞ ይችላልው ብዬ ማስበውን ነገር ከመናገር መንፈስ ቅዱስ የሚነግረንን እዛው ሐሳብ ላይ መሄድ እንድንችል እዛው ሐሳብ ላይ ደግሜ ዛሬ እናገራለሁ። ነው እንግዲህ ሰው ዘላለማዊ ፍጥረት ነው፣ ጊዜያዊ አይደለም። ዘላለማዊ ሆኖ ዳግም ስንወለድ አይደለም። ብዙ ሰው የሚመስለው ዳግም ስንወለድ ነው ዘላለማዊ ሆኖ የሚመስለው። የዘላለም ህይወት ስናገኝ አይደለም ዘላለማዊ ሆኖ። እግዚአብሔር ዘላለማዊ ስለሆነ ከእግዚአብሔር ስለተገኘን ዘላለማዊ ነን። ዘላለም ማለት ቁጥር የሚባለው ወይም ጊዜ የሚባለው ነገር ማይዘው ማለት ነው። ለምሳሌ እቺ ዓለም ለጊዜ ተወስናለች። ልክ ጊዜዋ ሲደርስ ትጠፋለች። ከዛ ደግሞ ሌላ አዲስ ዓለም ይመጣል። ሰው ምንም ጊዜ ቢለዋወጥ ቢቀያየር ዓለም ብትጠፋም ባትጠፋም ሰው ዘላለማዊ ነው። ሲኦልም ቢሄድ ዘላለማዊ ነው። ከእግዚአብሔርም ጋር ቢሆን ዘላለማዊ ነው። ከእግዚአብሔር የተገኘ ማንም ዘላለማዊ ነው። መላእክት ዘላለማዊ ናቸው። ሰይጣንም ዘላለማዊ ነው። ሰይጣንም ማጥፋት ያልተቻለው ለዚህ ነው፣ ዘላለማዊ ስለሆነ። ለዚህ ሊጠፋ አይችልም። የሚኖርበት ቦታ ይወሰንለታል እንጂ ይጠፋ አይችልም። ለምን? ሁሉ ከእግዚአብሔር የተገኘ ዘላለማዊ ነው። ሰውም ዘላለማዊ ነው። ሰው ዘላለማዊ ከሆነ በጊዜ የማይያዝ ከሆነ በጊዜ ተያዝ ነው አካል ውስጥ ስላለን እዚህ ምድር ላይ ስለተገኘ ነው ጊዜ ውስጥ ያለች ዓለም እና አካል ውስጥ ስለተገኘ ነው ጊዜ አሁን በጊዜ ተያዝ ነው። ከዚህ አካል በወጣንና ከዚህ ዓለም በወጣን ጊዜ በዛ ቅስፈት ዘላለም ውስጥ ነው ያለነው። ዳግም ከተወለድን በኋላ ግን ምን ቆጥረው በዘላለም ቁጥር ነው። ዓለም ስለቀየረ እዚህ ዓለም ይያለን ከዚህ ዓለም ውጪ ነን። በአካል ውስጥ ተገኝተን እዚህ ዓለም እንኖራለን እንጂ መኖር የሚባለው ህይወት የሚባለው ነገር ቀጥታ ከእግዚአብሔር ጋር ወይም ዘላለም እግዚአብሔር ለሰው ካሰበው ቅር ጋር ስለተገናኘን መኖር የጀመርነው ዘላለም ነው። አሁን እዚህ ሆነን ግን ከአካል ስንወጣና ከቁጥርም ከጊዜም ውጪ ስንሆን እሱ ደግሞ በደንብ ኦፊሻሊ ዘላለም ውስጥ ገባን ይባላል። እስከዛ ግን ለጊዜ በተወሰነ አካል ውስጥ አለን። ይሄ ዘላለማዊ የሆነን ፍጥረት ዘላለማዊ የሆነን ሰው ጊዜያዊ ነገር እርካታ ሊሰጠው አይችልም። ዘላለማዊ የሆነው ፍጥረት ዘላለም ያልሆነ ነገር ሊሞላው አይችልም። ለምን ሲባል ቢሞላው እንኳን ሰውየው ዘላለማዊ ስለሆነ የሞላው ነገር ጊዜያዊ ስለሆነ ተመልሶ መጉደሉ አይቀርም። እዚህ እንደተሞላን የተሰማን ወይም
ሊሞሉን እንዲሞሉን ሙላት እንዲሆኑን እናስባቸው ነገሮች በሙሉ እኛን ለመሙላት ግዴታ ዘላለማዊ መሆን አለባቸው። ይሄን ደግሞ ማናቸው ማሟሉ ወይም የትኛውም ነገር ይሄን ማሟላት አይችልም። እዚህ ከመታገል በጣም መቀስቀስ አለብን። ምንም ሊሞላን የሚችል ነገር የለም። አንመጣጠንም። ፈጽሞ ምንመጣጠን አይደለም። ሁሉ ነገር የተገኘው እዚህ ዓለም ላይ በተለይ እዚህ ዓለም ላይ አሉ የተባሉት ነገሮች ሁሉ የተገኙት ከዚህው ዓለም ነው። ሰው ከዚህ ዓለም አይደለም። ወደዚህ ዓለም ገባን እንጂ የዚህ ዓለም አይደለም። ፈጽሞ አይደለም። እዚህ ዓለም ላይ ኖራለን። እዚህ ዓለም ላይ ዓለም የሚጠቀመው የሚያደርገው ነገር እናርጋለን። እሱ ብቻ አይደለም ደሞ ይሄ ዓለም ዳግም ከተወለደም በኋላ ደሞ በጣም ይሄ ዓለም ሊሰራለት የማይችል ሰው ማለት ዳግም የተወለደ ሰው ፈጽሞ አይሰራልንም። በብዙ ነገር እናርግ ብንል እናምጣው ብንል አይሰራልንም። ለምን? ሁሉ ዓለም ስርዓቱ ራሱ አይቀበለንም። ለምን? ስርዓቱ የክፉ ስርዓት ነው። እዚህ ዓለም ላይ ተመሰረተው የክፉ ዓለም ስርዓት ነው። ስለዚህ ዳግም ለተወለዱ ሰዎች አይሰራላቸው። ተውትና ላል ሰው ራሱ ወይ አይቀበለንም። ኢየሱስ ስለነገረን ማለት ነው። እኔን ካልተቀበሉ ያልተቀበሉት ስርዓቱ ሌላ ስለሆነ የሱ ዓለም የሱ መርህ ሌላ ስለሆነ እዚህ ስርዓቱም ራሱም አረገንም አይቀበለን። ጊዜያዊ በሆነ ነገር ራሳችንን ለመሙላት መድከም ይሄ ትልቅ መታለል ነው። ጊዜያዊ በሆኑ ነገሮች ሙላትን ለማግኘት መድከም ትልቅ መታለል ነው። አንስራ ወይ ምናምን አይ ሙላት አይደሉም እንጂ እንሰራለን። ይሄንን ባለፈው ፓስተሩን ሲነግረን ስለነበር እርካታ አይደሉም ግን አላማቸው ሌላ ስለሆነ ለርካታ አይደለም የተሰጡ ለሙላት አይደለም የተሰጡ። እሺ ትንሽ እርካታና ሙላትን ግልጽ ማድረግ ፈልጋለሁ። ብዙ ጊዜ እርካታና ሙላት የሚለውን ሐሳብ ከዚህ በፊት አንድ ጊዜ ተናግሬያለሁ መሰለኝ። እርካታ የሚባለው ነገር ጠጥተን መርካት አይደለም። ጠጥተን እኮ ረክተን ከዛ በኋላ እናረጋለን። እሱኛው አይነት እርካታ አይደለም። ደግመን ማንጠማው አይነት እርካታ ነው። ሙላትም ከሞላን በኋላ ከጎደልን ሙላት አይደለም። እዚህ ነው እግዚአብሔር የሞላው ሰው አይጎድልም። ማለት እግዚአብሔር የሚጎድል ነገር አይደለም። ከእግዚአብሔር የምናገኘው ፍቅርም ደስታም ከእግዚአብሔር የምናገኘው ነገር በጣም ስደሰትበት ስስቅ ደግሞ የሚያስፈልገኝ የምጠማው የሚያልቅብኝ አይደለም። እዚህ ሙላትና እርካታ ስንል ከዚህ ዓለም ዲክሽነሪ ወስደን ወይም መዝገበ ቃላት ወስደን መፍታት አንችልም። ለምን? ይሄኛው ዓለም የእግዚአብሔርን ሐሳብ ወይም የእግዚአብሔርን መርህ መፍታት መግለጥ አይችልም። እዚህ ሞል እግዚአብሔር ሞላን ስንል ደግመን መንፈልጎ አይነት ሙላት አይደለም። ተጠማን ወይም ደግሞ ተጠምተን ረካን ስንል እንደገና በየጊዜው እንደውም ኢየሱስ ያለ ደግሞ ወይም ከዚህ በኋላ ፈጽሞ ምን አረግም አይጠማም ማለት እዚህ ኢየሱስ ከሞ የሞላ ወይም ኢየሱስ አንድ ጊዜ ካረካን ደግመን ማንጠማ ከሆነ አንፈላልግም። በቃ ኒም ለብቻ አንተም ለብቻ አይደለም ደሱ አይደለም ሐሳቡ ሌላ ለመሙላት ሌላ የሚያስፈልገን ነገር የለም። ምንም የሚያስፈልገን ነገር የለም። ስለዚህ ሰው ዘላለማዊ ከሆነና በዚህ በጊዜያዊ ወይም በዚህኛው ዓለም ነገር ሊሞላ ካልቻለ የሚጠፋ ነገር እንዲሞላን መፈለግ እሱም ሌላው ድቀት ነው። ምክንያቱም እዚህ ዓለም ላይ ያሉት ነገሮች በሙሉ ጠፊና ሊጠፉ ተወሰነላቸው ናቸው። ጠፊና ሊጠፉ ተወሰነላቸው። ሁሉም የዚህ ዓለም ውድ ነገር ራሱ አንድ ቀን በእሳት ጠፋል። እሱ እኛ መሙላት አይችልም። እኛን ሙሉ ማድረግ ፍጹማን ማድረግ ኮምፕሊት ማድረግ አይችልም። ግን እንደው ብዙ ጊዜ ራሱ ሙላትን የምንፈልገው ጎድነላን ብለን ስላሰብን ነው እንጂ ራሱ ጎድለን አይደለም። እርካታ አለባቸው ብለን ስላሰብን ነው እንጂ የምንፈልጋቸው ብዙ ነገሮችን የሚያረካን አተን አይደለም። ወይም ከርካታ ጎለን አይደል? ግን ደሞ ጉዳቱ
እግዚአብሔር እንደተናገረው ምግብ ባልሆነ ነገር ላይ ብራችሁን አትጨርሷል። ሙላት በማመጣ አርካታ በማመጣ በጣም ብዙ ጊዜ ምን ደግሞ እንደዛ ሊሞላን በማይችል ሊያረካን በማይችል ነገር ላይ በነዛ ነገሮች ላይ ማቀማችን ምን ጨርሰው ቆላሲያስ ምዕራፍ 2 ቁጥር 10 ያለውን ክፍልና አንብብና ምዕራፍ 2 ከቁጥር 6 ጀምሮ ያለውን ሐሳብ እናንብብ። እንግዲህ ጌታ ክርስቶስ ኢየሱስን እንደተቀበላችሁት እንዲሁ በርሱ ኑሩ። በማኑሩ በርሱ ኑሩ። በርሱ ተተክላችሁና ታንጻችሁ እንደተማራችሁት በእምነት ጸንታችሁ የተተረፈረፈ ምስጋና ያቀርባችሁ ኑሩ። አሁንም ኑሩ በክርስቶስ ላይ ሳይሆን በሰዎች ልማድና በዚህ ዓለም መሰረታዊ ህግጋት ላይ በተመሰረተ ፍልስፍናና ከንቱ ማግባቢያ ማንንም ማርኮ እንዳይወስዳችሁ ተጠንቀቁ። የመለኮት ሙላት ሁሉ በአካል በርሱ ይኖራልና እናንተም የገዥነትና የስልጣን ሁሉ ራስ በሆነው በክርስቶስ ሙሉ። ስለዚህ ኑሩ የተባለው ካለን ሙላት ነው። በርሱ ምን ተደርጋችኋል? እሺ ኑሩ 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 ኑሩ። ሙላትን ካላወቅን የሰው ልማድና የሰው ፍልስፍና እየተከተልን መኖራችን አይቀርም። ሙላታችንን ካላወቅን የተሞላንበት ሙላት ምን እንደሆነ ካላወቅን በሰው ልማድና ፍልስፍና ራሳችንን ለመሙላት ስንታገል መኖራችን አይቀርም። ሰው የጎደለው ከእግዚአብሔር ነው፣ መልሶ የሞላውም እግዚአብሔር ነው። አጥቶ የወደቀው እግዚአብሔር ነው፣ መጥቶም የሞላው እግዚአብሔር ነው። እዚህ አሁን ለመሞላት መፈለግ ከእግዚአብሔር በላይ ሊሞላን የሚችል ነገር መፈለግ ማለት ነው። እናገኛለን አሁን ማቋልን በደንብ ፈጽሞ ሊሞላን የሚችል ነገር እንደሌለ ጉለት የሚባለውን ትንሽ እሺ። አዳም ቤት ሳይኖረው ሙሉ ነበር፣ ልብስ ሳይኖረው ሙሉ ነበር። ምንም ሙላት ከዚህ ጋር የተገናኛል። በደንብ በእግዚአብሔር ሞልቶ ነበር የሚኖር። እንደጎደለው አንድ ቀን ተሰምቶ ታያቅ። ይውላችሁ የጉለት አሳሰብ ካለ አፍንጫ ራሱ ይያልን ጎራዳ ነው ብለን እንሰቃያለን። ባለን ነገር ራሱ እንሰቃያለን። በሌለን አይደለም ባለን የም የጉለት አሳሰብ ሲሆን ያለን ማለት። አዳም ምንም ልብስ አልነበረው፣ ምንም ሙሉ ነበር። የሆነ ቀን እንደጎደለ ተሰምቶት ቅጠል እስኪ ልብስ ድረስ ነው። የሆነ ቀን ጉለት ተሰምቶት መጠለያ ፈለጋ ዛፍ ስር እስኪ ደበቅ ድረስ ይኖር የነበረው በሙላት ነበር። ለመሙላት ምንም ነገር መያዝ የለብን። ቀድሞውን ምድር ላይ የተገኘው ሰው ባዶውን ሙሉ ነበር፣ ምንም ቤትም ሳይኖር እንደዚህ እንትንም አጠርም ክልልም ሳይነካ ሙሉ ነበር። ምንም የጎደለው ነገር የለም። ዘላለማዊ ሰው ጊዜያዊ ለሆነ ጥገኛ ለሆነ ነገር ጥገኛ ሲሆን ትልቅ ጉዳት ነው። ሁሉ ነገር እዚህ ምድር ላይ ያለው ነገር ያዕቆብ ሲናገር እንደንፋሎት ነው አለ። ታይቶ ምንም ያደርግ ነው የሚጠፋ ነው፣ ጠፊ ነው፣ ጊዜያዊ ነው። እንደንፋሎት ለሆነች ለዚች ዓለም ስርዓት ዘላለማዊ ሰው ጥገኛ ሆኖ ሲኖር ማየት ትልቅ ውድቀት ነው፣ ትልቅ ጉዳት ይሄ ነው። እንፋሎት ላይ
መታመን ማለት ትልቁ ሰው ወደዚህ ምድር ከመጣ በኋላ የተጎዳበት ትልቁ ሐሳብ ጉድለት የሚባለው ዕውቀት ወይም የሰይጣን ትምህርት ነው። ጉድለት የሰይጣን ትምህርት ነው። ይህም በደንብ ማወቅ አለብን። ማንም ቢያስተምረን ትምህርቱ የሰይጣን ጎደለ የሚል ትምህርት ከሆነ ጎሏል፣ አልሞላንም፣ የሆነ ነገር ማድረግ አለብን የሚል ከሆነ ማንም ቢያስተምረው የሰይጣን ነው። ለመሙላት ይሄን አድርገን ይሄን አድርገን ይሄን አድርገን ነው ሙሉ የምንሆነው ሲባል ያንን የምንከተል ከሆነ ሰይጣን ያስቀመጠልን ወጥመድ ውስጥ ገብተናል ማለት ነው። ራሱ በጸሎት በማገልገል በማንበብ በማጥናት በመጸለይ በመማር በእነዚህ ነገሮች እንደምንሞላ ከተሰማን የሰው ስርዓትና ፍልስፍና ውስጥ ገብተናል እንጂ እግዚአብሔር የለበትም። እነዚህም ነገሮች ይሞሉናል ብለን ብንጣጣር ሊሞሉን አይችሉም። አንደኛው ልንሞላ ማንችልበት ምክንያት አንደኛ የተሞላን ስለሆንን ምንም ነገር ብናደርግ ግን ሐሳባችን ከሙላት የተለየ ዕውቀት ውስጥ ስላለ ሙላት ከሚባለው ነገር ሌላ ቦታ ስላለ እነዛን ነገሮች ብናደርጋቸው ሙላትን ሊሰጡን አይችሉም። ስለዚህ በጣም ክርስትና የሚባለው ህይወት ራሱ ድካም ይሆናል፣ ስራ ይሆናል፣ አድካም ይሆናል። ለእግዚአብሔር እየሰራን ምንኖር ይመስልናል። እንታለላለን። አንዳንድ ጊዜ ኢየሱስ እንደመጣው አይነት አመጣጥ ወደዚህ ምድር ብንመጣ አንዳንዶቻችን ውሰደን ብለን ምንጸል ይመስለኛል። እንደመጣው አመጣጥ ስል በበረት ውስጥ ምናምን ተወልዶ እንደዚህ ምናምን አይደል የመጣው ኢየሱስ? አይሰማውም? ፓስተሩን ባለፈው ሲነግረናል ሙላቱ ከዚህ ጋር የተገናኝ አይደል? የተወለደበትም የተገኘበትም ቦታ ሀገሩ እሱን ሊገልጥ አይችልም። ስለዚህ ልክ ስለ እሱ የሚገልጥ የተገኘ ቀን ራሱ አባት ሲናገር በእርሱ ደስ የምለኝ የምወደው ልጄ እርሱ ነው። እርሱ ምን አርጎት በቃ እርሱን የሚገልጠው ከአባት የወጣው ስም ወይም አባት የተናገረበት ድምፅ ብቻ ነው። አባት የሰጠው ስም ብቻ ነው እሱ ላይ የሚሰራው። ለመሙላት ብናስብ ወይም ቢያስብስ ኢየሱስ ከዚህ ውጪ ከቤተሰብ ሲጀመር ወይም ከተወለደበት ቦታ ሲጀመር ራሱ አይሰራም ማለት ነው። ሁልጊዜ ራሳችን ሙላት የሚባለው ነገር ስናስብ የምናስበው ከዚህ ምድር ካገኘነው ነገር ስለሆነ ቶሎ የሚስበን የዚህ ዓለም ሐሳብና መርህ ስርዓት ስለሆነ ሁለት ነገሮችን ማወቅ አለብን። ሙላትን ማናስብ ከሆነ ሐሳባችን ጉለት የሚባለው ነገር ተይዟል። ጉለት የሚባለው ካለ ሁሌ ውድድር አለ። ውድድር ካለ ደግሞ በቃ የሆነ የሚቀድመን ሰው ስለሚኖር የሆነ የተሻለ ስለሚኖር ማዘናችን፣ ማኩረፋችን፣ ማልቀሳችን አይቀርም። ራሱ አንዳንድ ነገር ሞክረን አልሰራ ብሎን አንድ ቀን ይሰራል ብለን ራሱ ማሰባችን የመጣው ጉድለትን ከማሰብ ነው። አንድ ቀን ይሰራልናል። ለምን? የሄድንበት መንገድ በሙሉ ሙላትን ለማምጣት ስለሆነ። ስለዚህ ተስፋ አንቆርጥም። ለምን? ይሄ መንገድ ይሞላናል ብለን ስለምናስብ ብዙ ነገር ደጋግመን እንሰራለን። በጣም ብዙ ነገር። ለምን? ያለ እሱን ካላደረግን መሙላት አንችልም። ከዚህ በጣም 7 ቀን ላለን ጾም ጸሎት፣ 14 ቀን ላለን፣ 21 ቀን ላለን፣ 40 ቀን ላለን። ለምን? ይሄ ሁሉ እንዲሞላን ስለሆነ የምፈልገው ማለት ነው። እዚህ በ3 ቀን ሳይሰራልን ሲቀር በ7 ቀን ካልሰራልን በ14 ቀን ካልሰራልን በ21 ቀን ከዛ 40 ቀን ኢየሱስም ሙሴም 40 ቀን ጾም 40 ቀን አይሰራልንም። ለምን? ሙላቱ እሱ ጋር ሳይሆን የተቀመጠው የተወለድን ቀን ባገኘነው ማንነት ላይ የተቀመጠው። ስለዚህ ምን አንድ አልሰራ ያለን ነገር እየደጋገምን እናደርገው አንድ ቀን ይሞላኛል ብለን ስለምናስብ ይሄ ደግሞ ሌላ መታለ ነው። ስንዞር ኖራል። ከነዚህ የምንገላገለው ከእንደዚህ ውጤት ከማያመጡልን ከማይጠቅሙን
ሙላት ከሌለባቸው ነገሮችም ንገላገለው የተሞላንበትን ያገኘነው ማነት በማወቅ በመረዳት ይህ ማወቅ ቅድም እንዳልኩት ቀላል ነው። የእግዚአብሔር ነገር ቀላል ስለሆነ የሆኑ ሃይማኖት ላይ የሆኑ ሰዎች ላይ አልተቀመጠም። ውጪም ሰማይ የሚባለው ቦታም ደግሞ አልተቀመጠም። ውጪ ስል ከዚህኛው ዓለም ውጪ ሰማይ የሚባለው ቦታ አልተቀመጠም። የተቀመጠው በውስጣችን ነው። ምክንያቱም እግዚአብሔር የሰጠን መንፈሱን ነው። ያ መንፈሱ ደግሞ እሱ ራሱ የሚያውቀውን ነገር በነፃ እንድናቅ ምን ያደርገናል? ሰጥቶናል እኛ እንድናቅ። ማን የሚያውቀውን? እግዚአብሔር የሚያውቀውን። እግዚአብሔር እኛን ሲያውቅ የሚያውቀው በሙላት ነው። ጎደሉ ብሎ የሚያስበው የሚጨነቅበት አንድም ነገር የለም። ነገ ሞላችኋለሁ ብሎ አሁን በነዚህ ሁለት ሳምንቶች ምናምን ሳስብ አንዳንድ ራሱ የሰማናቸው ትንቢቶች ምናምን ከእግዚአብሔር አይደሉም። ራሱ ፈጽሞ ከእግዚአብሔር አይደሉም። ለምን? እንደጎደልን ምንም ሀሳብ የለውም እሱ። ምንም እንዳጣን የሚያስበው ነገር የለም። ምንም አንዲት ነገር እንዳጣን አያስብም። እዚህ እሞላሃለሁ እንደዚህ ያደርግላል አይልም። ምንም እንደውም ቢል ራሱ እንደ ጳውሎስ እንዳልተደረገለት ነው። እንዳልተሞላ ሰው ለምን እንዲህ ትላለህ ብሎ የሚጠይቀን ነው ይመስል። ግን ጉለት የሚባለው ነገር ካለ ብዙ ጊዜ የምንጸልይበት የምንጠይቅበት ራሱ ቸርች የምንመጣበት ሪዝናችን ራሱ ጉለቶች የሆኑ ያልተስተካከሉ ግን ትንሽ ወደ ጌታ መቅረብ አለብኝ ምናምን ብለን የምናስበው ከነዚህ ነገሮች ነው። ይሄ የሰው ስርዓትና ልማድ ፍልስፍና ነው እንጂ እግዚአብሔር የለበት። እዚህ አንዳንድ ቸርች የመጣንባቸው የጸለይንባቸው ቀኖች እግዚአብሔር የለበት። ለምንድን የሌለበት? ከእኛ ከጉለታችን ተነስተን ነው እንጂ በዛን ቀን እግዚአብሔር ሊሞላን አስቦ አይደለም። ከሞላን ቆየ። ሙላት ይኸው ሙሉ ሙሉ ሆናችኋል ወይም ተደርጓቸዋል። ሆናችኋል ካለን የሆነ ጊዜ ከጊዜ ሂደት በኋላ እየጎደልን አንመጣም። የተሞላ ነው እንዳንጎድል ተደርገን፣ ድጋሚ ጥያቄ እንዳናነሳ ተደርገን። ሙላትን በተመለከተ እሺ፣ ሙላት እሺ፣ ሙላት ምንድን የተሞላ ነው? ለህይወትና እግዚአብሔርን ለመምሰል የሚያስፈልጉ ነገሮች ሁሉም ተደርገው ነው። አሁን አገልግሎት ብለን ምናምን ብለን የምንጸልየው ጸሎት ራሱ ትተን ሙላታችንን ማወቅ ነው በጣም ይጠቅመን። ብዙ ነገር ብዙ የምንጸልያቸውን ነገሮች አቁመን ምንድን ነው የምጸልየው? ምንድን ነው ፍለጋ እየሮጥኩ ያለሁት? ምንድን ነው? ለምንድን ነው ይህን ነገር የፈለግኩት? ምጸልየው ራሱ ምንድን ነው ምክንያቱ ምጸልይበት? የሰው ልማድ ስርዓትና ፍልስፍና ከሆነ መተው። ውጤት ያላመጣንበት ነገር ከሙላት ተነስተን ያልጀመርነው ነገር እሱም መተው። ከሙላት ከጀመርን ሰጪዎች ነን እንጂ ተቀባዮች አይደለን። ተቀባይ አድርገን ሁልጊዜ ጉለት ነው። እዚያም እጆቻችሁን ዘርጉ ባርካችኋለሁ ሲባል ሌላ ሙላት የለም። እጆቻችን አንስተ የምንቀበሉ ሌላ ሙላት የለም። እግዚአብሔር በክርስቶስ ኢየሱስ ከባረከን ካደረገን በላይ የምንሆነው ምንም የለም። ምንም የለም። ምንም። እሺ ልንገራችሁ፣ ራሱ ኢየሱስ መጥቶ አሁን ከሞላን በላይ ሊሞላን አይችልም። አይችልም። በቃ የመጨረሻው ሙላት ነው የሞላን። ምን ይስጠን? ምንም አዲስ ነገር አያመጣም። ኢየሱስም ራሱ የሰጠን ሙሉ የሆነውን ነገር ነው። የከበርንበት ክብር ሙሉ ይሁንም። እግዚአብሔርም አሁን የሚጨምረው አዲስ ነገር የለም። እሺ ሰማይም ስንሄድ ከዚህ አሁን ከተሞላ ነው ውጪ የለም። ቦታ ነው እንጂ የቀየር ነው የምንሞላው አዲስ ነገር የለም። ምንም የምንሞላው ነገር የለም። ሰማይም ብንሄድ እሺ፣ መንፈስ ቅዱስም አሁን በውስጣችን ያለው ነው። ምንም የሆነ ፈውስ የፈወስኩ ቀን ሌላ መንፈስ ቅዱስ አይሆንም። ወይዛን ቀን አልተሞላውም።
ኃይልሻ ብዙ ጊዜ ይናገራል። ዲስታንስ እና ዲሌ የሚያወራ ከሆነ ሃይማኖት ነው። ገና ሰማይ ስንሄድ ገና የሆነ ቀን ዘይት ሲፈስብን የምንለወጥ ከሆነ በቃ አይደለም። እግዚአብሔር ሞልቻቸዋለሁ ካለ በኋላ ጉለት የተሰማ ከኛ ስሜት ራሱ በስሜት ደረጃ ራሱ ከሆነ ስሜት ነው እሱ ማስተካከል ነው። እውነት አይደለም አስሜ እውነቱ እግዚአብሔር ቃል ከስሜት ተነስቼ ከተሰማኝ ስሜት ተነስቼ የእግዚአብሔርን ቃል ሚዛን ላይ ላስቀምጥ። እውነቱ ተሞልተ ነው። አሁን ሰማይን ብንሄድ ይበልጥ ሙላታችንን እናቀው። አሁን ከበራልን ይበልጥ ይበራልናል እንጂ አዲስ ሙላት የለም። እሺ ባለፈው ሳምንት ፓስተሩን ተስፋ ሲያስቆርጠን ነበር። ዛሬም እኛ ተስፋ መቁረጥ አለብን ደግመን። ለምን ነው ተስፋ መቁረጥ ያለብን? አዲስ ምን ሞላው ነገር የለም። ምንም የለም። እሺ አዲስ ሰማይና አዲስ ምድርም ሲመጣ ምን ሞላው አንም ነው ነገር የለም። እግዚአብሔርንም ስናገኘው አዲስ ደስታ ይገባብን። ያንኑ ደስታ ነው አንይሰጣ። ይህም መቁረጥ አለብን፣ በደንብ ማወቅ አለብን። አንዳንዱ ነገር ላይ ተስፋ ቆርጠን ትክክለኛ ነገር ወይም ትክክለኛውን አካሄድ መሄድ አለብን። አለዚያ ምንም ድካም ነው የሚሆንብን፣ ምን ድካም ነው የሚሆንብን። ስለዚህ እግዚአብሔር የሰጠን እግዚአብሔር የሞላን ሙላት ድጋሚ የማይጠይቅ ነው። ድጋሚ ለመሞላት ማን ሄድበት ነው።